بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم يتكبراتنا يتودداتشو تملكاتشاتشن عندت قياتشولن يه جيلو ميدانا كومنيكيشن كافيكا تيفي غربة متبابر ورن انتم يادرسو ليو يرمضان يفطور ساعت زغجتاتشن بزي زغجتاتشن لاي بركات تاكم نغر عزل ملكتوش ورن انتم يدرسو ان انتم زنام فتام يارغو افتراتشو دسيمي لدمك ايام عرندهون جيلو ميدانا كومنيكيشن غدي كافيكا تيفي غر تبابرو ፕሮግራሞችን ወደ እናንተ በማቅረብ ላይ እንገኛለን። ዛሬ የክፍል 3 ፕሮግራማችንን ነው ወደ እናንተ ይዘን የቀረብነው። እንግዲህ ተመልካቾቻችን ሁሉንም ስፖንሰሮቻችንን በአላህ ስም ከልብ ያመሰገነን ወደ ቀዳሚው ዝግጅታችን ነው እናልፍ። ቀዳሚው የሚሆነው ዝግጅታችን የስፖርት ወይንም ደግሞ አጫጭር መልእክት ወደ እናንተ መናደርስበት ዝግጅታችን ነው። ይህ ዝግጅታችን ዛሬም አንድ ሌላ ርዕሰ ጉዳይ ይዞላችሁ ወደ እናንተ ይቀርባል። ይህን ፕሮግራም ተከታትለን ተመልሰን እንገናኝ። አስቸኳይ መሆኑ አስር ደቂቃ ከአስር ደቂቃ በኋላ ደርሳል። እሺ እሺ እሺ። አለለው አቃለው አቃለው አደውለውልኝ ነበር ደርሷለው አሶቹ። በቃ አንቺ አቆያቸው እኔ አንድ 10 ደቂቃ በቃ 10 ደቂቃ አቆያቸው አንዴ ገብቼ ፈርም እየሰጣቸዋለሁ። ይሄ ቢዝነስ ለያመልጠና ይገባው። በቃ ችግር የለውም ደርሻለሁ። እሺ እሺ እሺ። እናቴ ኦፕራሲዮን መደረግ አለባት ተብዬ ገንዘብ የለኝም። እሺ እባክህ እባክህ ተባበረኛ አለን ተባበረኝ። ሄሎ ሄሎ እየደረስኩ ነው ያጃቸው እንዳይወጡ እንዳይወጡ ይቅርታ ነው እንደው ማረግ አልችልም። እባክህ ይቅርታ እባክህ እባክህ አረ እናቴ ተባበራት አላ ብለን በጣም ደስ የሚል ቀን ነበር። በጣም ደስ ነው ያለኝ መመሳካቱ። እንዴ አረ በጣም ጥሩ ሰዎች ናቸው። እኔ ረጅም ሰዓት እንደውም ጠብቀውኝ። አዎ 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 በቃ የሆነሽ ቦታ ልድረስና መጣለሁ እንገናኛለን። በቃ አንድ መሄድበት ቦታ አለ ችግር የለው እዛው እንገናኝ። እሺ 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 ቻው ቻው። በቃ የበለጠውን ደግሞ ማታ ተደዋውለን እናወራበታለን። አዎ እንደዛ አይሻልም? ቆይ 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 ደውልላለሁ ደውልላለሁ። بسم الله الحمد لله والصلاه والسلام على رسول الله عند نجر كالفه بهالا كمقطت سالفه تتكمبت او ود وندموچيتوچ السلام عليكم ورحمه الله وبركاته بزوچاچن خيرن سرا مسرات نودالن انمنيالنم گن يان خير سرا سناگنيو لمسرات كال مفطناچن يتنسا يا خير سرا كاملتن بهالا نقطعلن يقيامام كن من انلالن يا حسره على ما فرطت في جنب الله وين يغدي من الا يا خير سرا بايملطني نورو بلن منقطبت كن بزو نغراتوچال
አሉ። ስለዚህ ወንድሞች እህቶች ኸይር ስራ ሲገጥመን ወዳውን ያን ኸይር ስራ መስራት አለብን። ሸይጣን አሉ አንድ ሰዎችን መታጠቃበት ነገር ምንድነው ተብሎ ሲጠየቅ ይባላል አንድ ዘዴ ተናገራሉ። ያ ምንድነው? አንድን ኸይር ስራ መስራት እየቻለና መስራት በፈለገበት ሰዓት እንዳይሰራው ቀጥሮ እንዲሰጥና ወቅቱን እንዲያሳልፍ አደርጋለሁኝ። በዚህ ቀጥሮ ከሰጠና ወቅቱ ካለፈ በኋላ ደግሞ በዛ ኸይር ስራና በሰየው ማhall በመግባት ሰውይፉ ወደፊት ስራው አለ ቆይ ወደፊት ገና ነው ግዚያ አለ ይያልኩኝ ከስራው አረቀዋል ይላል። ኸይር ስራ እንዳን ስራ የሚከለከለ ምንድነው? የኸይር ስራ መስራ መስራት ካለበት ሰዓት ማሳለፈችን ወቅቱን ማሳለፋችን ነው። ሚላሉ ዑለማዎች ሲናገሩ ላ ተአኺር ዓለም ዓመለ ልየውም ሊልገዲ ፈኢነ ልዋጅባት አክሰሩ ሚነል ወቃት። ዛሬ መስራት ያለበትን ነገር ለነገ ብለህ ማሻገር የለብህም። ምክንያቱም የሚሰሩ ኸይር ስራዎች መልካም ስራዎች ካለህ እድሜ አንጻር በጣም ብዙ ናቸውና ጊዜን ማባከን የለብህም። ወዲያውኑ መጠቀም ያለብህ ነው። ለምሳሌ ብንወስድ አንዳንድ ሰው ታሞ ታገኘዋለህ። ታሞ አግኝተው አሁን ማሳከም እየቻልክ አሁን መርዳት እየቻልክ ወይም የተራበ ሰው ታገኛለህ። አሁን ማብላት ማጠጣት እየቻልክ የሆነ ችግር ላይ ወደቀ ሰውን ማዳን እየቻልክ ወይም ደግሞ የሆነ ሰው የውቀት እጥረት አለበት ሰላቱን ሲሰግድ አበላሽቶ እየሰገደ እያየኸው የሆነ ነገር ሲያጠፋ እያየኸው ዝም ብለህ ካለፍከው በኋላ አንተን የሚቆጭሃል። ምን ነው በረዳሁት፣ ምን ነው ባሳከምኩት ነገር ይመጣብሃል። ምን ነው ይህን ነገር ባስተማርኩኝ ባሳወኩኝ ነገር ይመጣብሃል። ያ አግባብ አይደለም። በእስላም ምንድነው ኸይርን ስራ ወዲያው መስራት ነው ያለብን። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ሰው መጥቶ ሊሰግድ ገባና መስጊድ ሰላቱን ያበላሽ አዩት። ከጨረሰ በኋላ ምን አሉት? አሰላሙ አለይኩም ካላቸው በኋላ ከእንደገና ስገዳል። ሶስቴ ደጋገሙለት ስገድ ስገድ። በኋላ አስተምረዋለሁ ነገ አላል። ወዲያው ነው ደግሞ ወዲያው ነው ያስተማሩትና ወዲያው እንዲቀይሩ ያደረጉት። ኸይርን ስራ ወዲያው ነው መስራት አለብን። አንዳንድ ልጆች አሉ ወላጆቻቸው መርዳት እየቻሉ ቆይ ሀብታም ሲሆን ቆይ የተሻለ ለውጥ ሳመጣ እያሉ ወላጆቻቸውን ሳይረዷቸው ወላጆቻቸው የሚሞቱባቸው አሉ፣ ወይም ልጆች ይሞታሉ። አንዳንድማ ወላጆች ታሞ እየማቀቁ ያልጋ ቆራኛ ሆኖ ታሞ እየማቀቁ ማሳከም እየቻለ ያቅሙን መርዳት እየቻለ ነገ ከነጎዳ ቆይ በኋላ እያለ ትሞታለች። ከሞተች በኋላ ምን ይመጣል? ያ ሐስረተ ዓለማ ፈረቱ ፊ ጀንብላ፣ ወይኔ ጉዴ ፈላ፣ ምን አለ የዛን መስራት ያለብኝን ኸይርን ስራ ባልሰራው ኖሮ ብሎ ይቆጫል። ያ እንደዚህ ከመቆጨት ከአሁኑ ኸይር ስራ ላይ እንፍጠን እላችኋለሁ። ግን እንዲህ ቢደረግሳ? ያ ምንድነው? የተራበን ሰው በራበው ሰዓት ወደ ቤት መገብ ሰዓት ትልቅ ሰደቃ ነው፣ አፍዶሉ ሰደቃት ነው። ከሰደቃዎች ሁሉ ምርጥ ሰደቃ ብሎ ማተል ያሉ ነብዩ ሰለላሁ ዐለይሂ ወሰለም እድኻሉ ስሩሪ ፊ ቁሉብ አልሙእሚኒን፣ ሙእሚን በሙእሚን ቀልብ ደስታን መክተት አሉ። ደስታን ማስገባት ትልቁ ሰደቃ ነው። ያም የሆነው መች ነው? በችግሩ ሰዓት ወዲያው ነው። የታመመውን ሰው ወዲያው ስታሳክሙ በጣም ደስተኛ ሆነ፣ አንተም ትረካለህ። የተራበውን ሰው ወዲያው እዛው ብታበላው እሱም ደስተኛ ሆነ፣ አንተም ደስተኛ ትሆናለህ። ከጠገበ በኋላ ብትመጣ ከሞተ በኋላ ብትመጣ ዋጋ የለውም። ግን ወዲያው ብትረዳ ወዲያው ብታደርግ ግን አንተም ደስታ ይመጣል፣ ሰዎችም ደስተኛ ይሆናሉ። ያ ሰው ራሱ ወዲያው የደረስክለት ሰው ራሱ ከአንተ አርአያ በመውሰድ እሱም ሌላ ኸይር ስራ ይሰራል። ሌሎችም ፈጥኖ ደራሽነትን ይወስዳል። እሱም ፈጥኖ ደራሽ መሆን በጣም ወሳኝ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ከመዲና ከተማ ላይ አደጋ ተፈጸመ። የሆነ ድምፅ ኃይለኛ ድምፅ ተሰማ። ያን ድምፅ ተመልክቶ ሰው ሁሉም ጓን የሰማው ነቢዩ ሰለላሁ ዐለይሂ ወሰለም በሌጣ ፈረስ ከቤታቸው ወዲያው ፈጠን ብለው በፈረስ ላይ ቁጭ ብለው ጋልበው ሂደው አደጋ ቦታ ደርሰው ይመለሳሉ። ጉዳዩን ጨርሰው ማለት ነው። ፈጥነው ረድተው የሚደረገውን አድርገው ተመልሶ ሲመጡ ሰው ገና ለመርዳት እየሄደ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ተመለሱ፣ በቃ ጉዳዩን አጣርቼ መፍትሄ ተሰጥቶት አልቋል፣ ተመለሱ ብሎ አሏቸው። ፈጥኖ መድረስ የእስላም ትልቁ ባህሪ ነው። ችግር ፍጥነ ድረስ፣ አንተም ደስተኛ ትሆናለህ፣ ሰዎችም ደስተኛ ይሆናሉ፣ ችግርተኛውም ከችግሩ ይላቀቃል። እንዲህ ሲደረግ አላህም ይደሰትብሃል፣ ሰዎችም ይደሰታሉ፣ አንተም ደስተኛ ትሆናለህ። እንዲህ አይነቱን ባህሪ ልንለምድ ይገባል። ኸይርን ስራ ከማዘግየት ወደ መፈጸም ይህን መሰለ ጥቅሞችን ያስገኛል። ፈጀዛኩም አላህ ኸይረን። አስቸኳይ መሆኑ ከአስር ደቂቃ በኋላ ደርሳል። እሺ እሺ እሺ።
እህቴ ታማብኝ ነው ፍራሱን መደረግ አለባት። እኔ ደግሞ ለዛ ገንዘብ ይልኝ ምን ገጥማቸው አማት ነው በጣም ታማ ነው። አብሽር አሁን ገንዘብ ነው ይፈልከው አሁን ደም ገንዘብ ነው ይፈልከው አብሽር ያክም ይናረግልሃል ይሄ ሁላችንም ግዴታ ነው። አብሽር ይሁን አይ ሽኛዛት አብሽር ምንም አይሆን ዱዓ ማድረግ ነው ወደ አላህ ማልቀስ ነው። እሺ አብሽር አላህ ይድረስልህ አላህ ስለቸኩልኩ ነው በጣም አፎ አላህ ያው በጣም አመሰግናለሁ ወንድሜ። አብሽር ዋው ዘመናዊ የዳቦ መጋገሪያ ማሽነሪ አስመጪ። በዳቦ መጋገር ስራ ላይ ለመሰማራት አስበዋል ወይ?